محمد بن عبد الله وعلى آله وصحابته والتابعين لهم بإحسان إلى يوم الدين أما بعد فالسلام عليكم ورحمة الله وبركاته يائلة قدامي عطر يالج مكر مكراي متهت أنتنو የሰው ልጆችን ምኞቶች በማስመልከት ይሆናል። የሰው ልጆች ምኞቶቻቸው ይለያያሉ። በዱንያ ላይ ያሉ ሰዎች የሚመኙአቸው ምኞቶች ተቆጥረው አይዘለቁም። እቺን ዓለም ከተሰናበቱ በኋላ ሩሃቸው ከአካላቸው ከወጣች በኋላ ወደ ቀብር እስኪወሰዱ ድረስ ሁለት አይነት ምኞቶች አሉ። ቀብር ውስጥ ሁለት አይነት ምኞቶች አሉ። የትንሣኤ ዕለት፣ የቂያማ ዕለት እዛው ፍርድ የሚሰጥበት ቦታ ላይ ሁሉም የሰው ልጆች በቆሙበት የማይገኝን የሆነ ምኞት የሚመኝ ክፍል አለ። ጀነት የገቡት ጀነት ውስጥ የሚመኙት ነገር አላቸው። ጀሃነም የገቡት ጀሃነም ውስጥ ሆነው የሚመኙት ነገር አለ። እስቲ ሁሉንም በቅደም ተከተል አብረን እንመልከት። አላሁ ሱብሃነሁ ወተዓላ የሰው ልጅ ሲፈጥር አራት አይነት መንገዶችን ተጠቅሟል። አምስተኛ እንኳን ሊያስፈልግ በማይችልበት ወይም አላህ በዚህ አይነት መንገድ የሰው ልጅ መፍጠር አይችልም የሚል ጥያቄ በማያስነሳበት መንገድ ያለ አባት ያለ እናት አባታችን አደም ያለ እናት ከአባት ብቻ ዑለሞች እንደሚሉት እናታችንን ሐዋን ያለ አባት ከእናት ብቻ ነብዩላህ ኢሳን ከእናትና ከአባት በሚገኘው የመፈጠሪያ ፈሳሽ እኛንና መሰሎቻችንን ከዚህ ውጪ የለም። በሩ ዝግ ነው። አሁን ወይ ያለናት ያለአባት ነው ፈጥሯል፣ ወይ ያለአባት ነው ፈጥሯል፣ ወይ ያለናት ነው ፈጥሯል፣ ከሁለቱ በሚገኝ ፈሳሽ ነው ፈጥሯል። እነዚህን ሁሉ ያፈጣጠር ዘይቤዎችን ተጠቅሞ አላህ የሰው ልጅ ሲፈጥር የተፈጠረለት ዓላማ አለው። وما خلقت الجن والانس الا ليعبدون ሰውንም ሆነ አጋንንት እኔም በብቸኝነት እንዲገዙኝ እንጂ ለሌላ ነገር አልፈጠርኳቸውም ይላል። እውነታው ዓላማው ግቡ ጎሉ ይሆኖ ሳለ የሰው ልጆች ዝንጎች ነን። የሰው ልጅ አላሁ ሱብሃነሁ ወተዓላ ሶስት ዋና ዋና የሆኑ ባህሪያቶች በውስጡ እንዳሉ ቁርአን ላይ ነግሮናል። ስሜቱን ማሸነፍ እንደማይችል ከተቃራኒ ጾታ ጋራ ያለው ዝንባሌ በጣም ጫፍ የነካ መሆኑን ሲናገር
በሱረቱ ኒሳ ላይ ስለ ጋብቻ ተናግሮ መጨረሻ አካባቢ ላይ وخلق الإنسان ضعيفا ይላል። የሰው ልጅ ሲፈጠር ከተቃራኒ ጾታ ጋር በተያያዘ ደካማ ነው፣ ራሱን ማሸነፍ አይችልም ይላል አላህ። እውነትም ነው ይሄ ነገር። ሁላችንም የራሳችንን ዝንባሌና ደካማ ጎናችንን እናውቀዋለን። በሐዲሳቸው ረሱል አለይሂ ሰላቱ ወሰላም ይሄን አስመልክቶ ሲናገሩ ሴቶቹን ሲመክሩ ከእለታት አንድ ቀን ምን አሉ? እንደናንተ እኮ ቆራጥ የሆነን ማንም ሊያሸንፈው አይችልም የሚባልን ወንድ ልብ የሚያማልል አይቻል አውቅም አሉ። ሱብሃንአላህ። ሴት ልጅ በተፈጥሯ እንኳን ንግግሯን አሳምራ አይደለም፣ እንኳን ራሷን አስጊጣ አይደለም፣ በተፈጥሯ ራሱ ወንድ ልጅ የማማለል ተስጦ አላት። وخلق الانسان ضعيفا ደካማ ነው። ዋናው የደካማ ጎኑ ተቃራኒ ጾታ። የሰው ልጅ ሲፈጠር ደካማ ነው። በዚህ በኩል ራሱን መቆጣጠር አይችልም። ሁለተኛው አጁለን ይለዋል። وخلق الانسان عجولا የሰው ልጅ ችኩል ተደርጎ ነው የተፈጠረው። ይቸኩላል። ረጋ ማለት ባለበት ቦታ ላይ ፈጣን ቸኳይ ሆኖ ይታያል። ሶስተኛው የሰው ልጅ ባህሪው ተከራካሪ ነው። መሸነፍን አይፈልግም። ማሸነፍን እንጂ። እነዚህ ሶስት ባህሪያቶች በሰው ልጆች ውስጥ አሉ። እነዚህ ሶስቱ ባህሪያቶች በውስጣችን እያሉ ምድር ላይ ስንኖር ምኞቶቻችን ይለያያሉ። አንድ የአልጋ ቁራኛ የሆነ ወንድም ወይም እህት ምንድን ነው የምትመኘው ተብሎ ቢጠየቅ፣ የመጨረሻ ደሃ እንኳን ቢሆን ጤንነትን ይላል። ጤነኛው ሰው ግን ደሃ የሆነ ጤነኛ ሰው ምን ትመኛለህ ቢባል ሀብት ይላል። መኖሪያ ቤት አለው፣ የሚንቀሳቀስበት መኪና አለችው፣ የተወሰነ ገንዘብ እጁ ላይ አለ፣ ምን ትመኛለህ ቢሉት ሁለት ቪላ ቤት፣ ምርጥ መኪና ቢኖረኝ፣ በጣም ሀብታም ብሆን ይላል። አንደበት የሌለው ምላሱ መናገር የማይችልን ሰው ምን ትመኛለህ ቢሉት አላህ የምናገርበትን አንደበት ሰጥቶኝ ጥሩ በተናገርኩበት ይላል። እጅ የሌለውም እጅ ማግኘትን፣ እግር የሌለው እግር ማግኘትን፣ ያላገባ ወንድን እንደው ምንድን ነው የምትመኘው ቢባል ለማግባት የደረሰ አላህን የምትፈራ ሷሊሃ የሆነች ሀብታም የሆነች ቆንጆ የሆነች እድሜዋ ገና የሆነ ሚስት እመኛለሁ ይላል። እሷን ብትጠየቅ እንደዚሁ የተለያዩ ክራይቴሪያዎችን ያሟላ ባል ትመኛለች። አንድ ያለችው፣ ሁለት ያለችው፣ ሶስት ያለችውን ሰው ደግሞ ብትጠይቁት በትዳር ዙሪያ ሁለተኛ፣ ሶስተኛ፣ አራተኛን ይመኛል። የተወሰኑ ልጆች ያሏቸውን ምን ትመኛለህ ቢባል ልጆቼ አድገውልኝ፣ ትልቅ ደረጃ ደርሰውልኝ፣ እጥፍ ድርብ ሆነውልኝ፣ ወግ ማዕረጋቸው ማየት እፈልጋለሁ ይላል። አያችሁት?
የሰው ልጅ ምድር ላይ ያለ ምሳሌ ወደ ዲነል እስላም እየገቡ ያሉ ዲነል እስላምን እየተረዱ ያሉ እህቶችና ወንድሞችን ዱዓቶችን ሲያዩ ምን አለበት እኔም እንደሷ ዳዒያ በሆንኩኝ ትላለች። ምን አለበት እኔም እንደሱ ዳዒ በሆንኩኝ ይላል። የሰው ልጆች ምኞቶች ጉድለቶቻቸውን መሰረት በማድረግ የተለያዩ ምኞቶችን ይመኛሉ። ከነዚህ ምኞቶች ውስጥ በመመኘት ብቻ ሳያገኟቸው እንኳን ቢቀሩ አጅር የሚያስገኙ አሉ፣ ወንጀል የሚያስገኙም አሉ። አንድ ሀብታም ሰውን በሀብቱ ወንጀል ሲሰራ አዩ። ሲጠጣ፣ ሲጨፍርበት፣ በቃ ለመጥፎ ነገር ገንዘቡን ሲያውል አየ። ምን አለበት እኔም እንደሱ ገንዘብ በኖረኝና እንደሱ በደነስኩበት፣ በጨፈርኩበት፣ በዘነጥኩበት አለ። ባያገኘውም ወንጀልን ስለተመኘ ይጻፍበታል። ባለፈው ትምህርታችን ላይ የምታስታውሱ ከሆነ ንያ የሚለው ነገር ላይ ዱንያ ለአራት ሰዎች ናት ብለዋል ረሱል አለይሂ ሰላቱ ወሰላም። ዱንያ ገንዘብ ኑሮት፣ እውቀት ኑሮት፣ በገንዘቡና በእውቀቱ የሚሰራ ሰው አለ አላህ የሚፈልገውን። ገንዘብም የለውም፣ አንዱ ደግሞ ምን አለበት ገንዘብ ኑሮኝ እንደዚህ ሰው ጥሩ በሰራው፣ መስጊድ በሰራው፣ መድረሳ በሰራው፣ እኩል ናቸው። እውቀት ኑሮት ጥሩ ይሰራል። የለውም ይሄኛው፣ ምን አለበት እኔም እውቀት ኑሮኝ ዳኢ በሆንኩኝ ባስተማርኩ ይላል። እንደሱ ነው አጅር የሚያገኘው። ባይ የነዚህ ሁለቱ ተቃራኒ ገንዘቡን ለመጥፎ ነገር ሲጠቀም አየው። ምን አለበት እኔም ገንዘብ ኑሮኝ እንደሱ መጥፎ ነገር በሰራሁበት አለ። በሱ ቤት እኮ መጥፎ አይደለም፣ በቃ በጠጣሁበት፣ በጨፈርኩበት፣ ምን ባረኩበት። እውቀቱን ተጠቅሞ መጥፎ ነገር የሚሰራ ሰው አየ። እኔም እውቀት ኑሮኝ እንደሱ እንትን ባረኩበት ይላል። ሁለቱም ኑሯቸው በተግባር ያሳዩትም በምኞትም እኩል ናቸው። እዱንያ ላይ እያለን ምኞቶቻችን ይለያያሉ። የሰው ልጅ ሀብትን አይጠግብም። ለአንድ ሰው አሉ ረሱል አለይሂ ሰላቱ ወሰላም ሁለት ጎርጓዳማ ሸለቋማ ቦታ የሞላ ወርቅ ቢኖረው ሶስተኛ ይመኛል አሉ። የዚህን ሰው ምኞት ሞት እንጂ አፈር እንጂ አያቅበውም አሉ። ይሄ ዱንያ ላይ ነው። እዱንያ ላይ እያለን ምኞቶቻችንን እንፈትሻቸው። እውን አጅር የሚያስገኙ ናቸው ወይስ ወንጀል የሚያጽፉብን? ወደድንም ጠላንም እዚህ ምድር ላይ የምንኖረው የኮንትራት ኑሮ ነው። በጊዜ የተገደበ ነው። ኮንትራቱ ሲያልቅ ወደዛኛው ሀገር እንሸጋገራለን። ወደዛኛው ሀገር ስንሄድ ከነ ሩሃችን ከነ አካላችን አይደለም የምንሄደው። ሩሃችን ከአካላችን ትወጣለች። ስማችን ይቀየራል። ሙሐመድ የነበረው ጀናዛ፣ ፋጢማ የነበረው ጀናዛ። ጀናዛው ከቤት ወጣ፣ ወደ መስጊድ ተወሰደ፣ ጀናዛው ተሰገደበት፣ ጀናዛው ወደ ቀብር ይዘን እየሄድን ነው። እምድር ላይ የነበረው ምኞት ፋይሉ ተዘጋ። አሁን አዲስ ምኞት ይጀመራል። ልክ
የሰው ልጆች ሲሞቱ ሁለት አይነት ባህሪ አላቸው። ምድር ላይ እያሉ ጥሩ ሰዎች ሆነው ሙተው ከሆነ አልሐምዱሊላህ፣ መጥፎ ሰዎች ሆነው ሙተው ከሆነ ደግሞ ሊሳካ የማይችል የሆነ ምኞትን ይመኛሉ። ጀናዛው ከቤት ሲወጣ አሉ ረሱል አለይሂ ሰላቱ ወሰላም፣ የጀናዛው ባለቤት የሆነችው ሩህ ከላይ እየሄደች የሰው ልጆች አይሰሟትም እንጂ ጥሩ ከሆነች እዚህ ምድር ላይ እያለች አላህን የምትፈራ ከሆነች ቀድሙኒ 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 ትላለች። ቶሎ ቶሎ ውሰዱኝ፣ ምኞት ነው ይሄ። ቶሎ ቶሎ ውሰዱኝ። ወዴት? ወደ ቀብር። አጂ ወደ ቀብር ቶሎ ቶሎ ውሰዱኝ ይባላል? አዎ። ለእንደዚች አይነቷ ሩህ ከዱንያ ጭንቀት፣ ሐሳብ፣ ስቃይ፣ መከራ፣ ረሃብ፣ ጥማት፣ በሽታ ተገላግላለች። ወደ እረፍት ቦታ እየሄደች ነው ማለት ነው። ቀድሙኒ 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 ትላለች። ምኞት ነው ይሄ፣ ደስ የሚል ምኞት። ግን በስራ ላይ የተመሰረተ ምኞት ነው፣ ከንቱ ምኞት አይደለም። የዚህ ተቃራኒ የሆነችዋ ሩህ ያ ወይላሃ አይነ ተዝሃቡነ ቢሃ፣ ወይ ጉዷ፣ ወዴት ነው ይዛችኋት የምትሄዱት ትላለች። ግን የሰው ልጅ አይሰማትም። ምኞት ነው ይሄ። ባትሄድ ትመኛለች፣ ግን አይቀርላትም። እቀብር ውስጥ ይገባሉ ሁለቱም ጀናዛዎች። ያቺ ቶሎ ቶሎ ውሰዱኝ ስትል የነበረችው እቀብር ውስጥ ያለው ምኞት አይቋረጥም። ቅድም ወደ ቀብሬ ቶሎ ቶሎ ውሰዱኝ ነበረ። አሁን ደግሞ ቀብር ውስጥ ጥያቄ ተጠይቃ በትክክል መልስ መልሳ ጥሩ የሆነ እንቅልፍ ተኝ ትባላለች። ሩሁ ተመልሳ ነው በአካል ውስጥ ጥያቄ የሚቀርብለት ለሰውየው። እዛች ጠባብ ቦታ ላይ አላህ ከሷሊሆቹ ያድርገን። እቺን ስፍራ እቺን ጠባብ ቦታ እናስታውሳት። ነፍስያችን አሸንፋን ወንጀል ልንሰራ ስንል ቀብርን እናስታውስ። ሰዎች ነን። ወኹሊቀ ልኢንሳኑ ضዒፈን፣ ቅድም ተናግሬዋለሁ፣ ደካሞች ነን። ነፍስያችን ታሸንፈናለች፣ ግን ቶሎ እንመለስ። ተሳስተን እናሳስታለን። በሩ ሳይዘጋ እንተውብት ወደ አላህ። ወቱቡ ኢለላሂ ጀሚዓን አዩሃል ሙእሚኑነ ለዓለኩም ቱፍሊሑን፣ ጥሪው ለሁላችንም ነው። እከሌ ፍጹም ነው፣ እከሌ መላኢካ ነው የሚባል ነገር የለም። የሰው ልጅ የሰው ልጅ ነው፣ ሰው ነው። ከዚያም ያቺ ሷሊህ የሆነችዋ ሩህ ወደ አካሉ ገብታ ጥያቄ ተጠይቆ መልስ ይመልሳል። የቀብር ውስጥ መልሱን ከመለሰ በኋላ ጥሩ የሆነ መተኛ ትንተኛ ሲባል ያ ረቢ አቂም ሳዓ አቂም ሳዓ አቂም ሳዓ፣ ሁሌ ምኞት ይሄ ነው። ቅያማን ቶሎ አቁማት፣ ቶሎ አቁማት፣ ቶሎ አቁማት። ለምን? እዛ የተዘጋጀውን እያየ ስለሆነ በመስኮቱ። ዛሬ እኛ የተለያዩ ሀገራትን በቴሌቪዥን እንደምንመለከተው ማለት ነው። ደስ የሚል ምኞት አይደለ? የዚህ ተቃራኒሳ ያቺ የተረገመች ሩህ ወደ ተረገመ ሰውነት ትገባና ጥያቄ ሲጠየቅ መልስ የለውም። ለምን? እምድር ላይ እያለ ምኞቱም መጥፎ ነበረ፣ ተግባሩም መጥፎ ነበረ። ጥያቄ ሲጠየቅ መልስ የለም። መላኢኮቹ በያዙት ብረት ሲመቱት ወደ ታች ይሰምጣል፣ መዘው ያወጡታል። ስቃይ በስቃይ ነው ህይወቱ። ሂድን እንደ እናዳምጥ ብንል እንኳን ጩኸቱን አንሰማም። በማይክሮስኮፕ ምን እንደሚደረግ እንመልከት እንኳን ቢባል ማየት አንችልም። ማይክሮስኮፕ፣ አጉሊ መነጽር፣ በጣም ረቂቅ የሆኑ ነገሮችን ማየት ይቻላል በሱ። ባለሙያዎቹ እንደሚናገሩት ትምህርትም ላይ እንደተማር ነው ማለት ነው። ግን ቀብር ውስጥ ምን እንደሚሰራ ነው
አንድ ሰው እንዳይቀጣ ብሎ ከሞትኩ በኋላ ቀብር እንዳታስገቡኝ ቢል ቤት ውስጥ እንዳስቀመጥ ነው እኛ ሳናይ ይቀጣል። ሱብሃንአላህ። ከዚያስ ምን ይላል ያ ሰው መጨረሻ ላይ የጀሃነም በር ይከፈትለታል፣ ለዛኛው የጀነት በር ተከፍቶለታል። ሽታው ምኑ ይመጣለታል ያኛው። ለዛ ነው ያን ጸጋ ሲመለከት ነው ቂያማን አቁሞ የሚለው ያኛው ሷሊሁ። ይሄኛው ሳ ጧሊሁ መጥፎ። ረቢ ላ ቱቂም ሳ ቂያማን አታቁም። ለምን እዛ የሚጠብቀው ከዚህ የባሰ ነዋ። አላህ ይጠብቀንና ስለ ፊርዓውንና የእሱ ተከታይ ስለነበሩት አላህ ሲናገር አናሩ ዩዕረዱነ ዓለይሃ ጉዱወን ወዓሽየን ወየውመ ተቁሙ ሳዓቱ አድኪሉ አለ ፊርዓውነ አሸደል ዓዛብ። የቀብራቸው ውስጥ እያሉ ጧትና ማታ እሳት ትቀርብላቸዋለች፣ በእሳት ይቀጣሉ ማለት ነው። የውመ ልቅያማ ደግሞ ፊርዓውንና ተከታዮቹን አጃቢዎቹን ትዕቢተኞቹን ብርቱ የሆነ ቅጣት ውስጥ አስገቧቸው ይባላል። ያ ብርቱ የሆነ ቅጣት እንደሚጠብቀው ስለሚያውቅ ቂያማን አታቁም ይላል። ግን ምኞቱ ተቀባይነት የለውም። የዛኛው ስኬታማ ይሆናል እኮ ቢዘገይበትም፣ ይሄኛው ግን ምንም ቢዘገይ ቂያማን አታቁም ብሎ ቢመኝም አይሳካለትም። ሶስተኛውን ጨረስን። ዱንያ ላይ በዱንያና በአኼራ መካከል ከሞት በኋላ በቀብርና በዱንያ መካከል ከሞት በኋላ ቀብር ውስጥ አራተኛው ምኞት፣ ሁሉም ከቀብር ይነሳል። የውመ የቁሙ ናሱ ሊረቢል ዓለሚን፣ ሁሉም ሷሊሁም ጧሊሁም ወንዱም ሴቱም ትንሹም ትልቁም ሀብታሙም ደሃውም ባለስልጣኑም ተራውም ገበሬውም ምሁሩም መሐይሙም ዶክተሩም ሳይንቲስቱም ሁሉም ይቆማል። የውመ የቁሙ ናሱ ሊረቢል ዓለሚን ከቀብሩ ተነስቶ እርቃናችንን ልብስ የለ ምን የለ። ረሱል ዓለይሂ ሰላቱ ወሰላም ስለ የውመ ልቅያማ ዘግናኝነት ሰቃቂነት ሲናገሩ የሰው ልጆች ከእናታቸው አብራክ እንደወጡ ሳይገረዙ እርቃናቸውን ነው የሚቆሙት ሲሉ አይሻ አፈረች። ወንድ ሴትን ሴት ወንድን እያየ አለች ረዲየላሁ አንሃ። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አይ የውመ ልቅያማ እኮ ተቃራኒ ጾታ ወደ ተቃራኒ የማየት እድሉም የለውም። ሁሉም ለራሱ ነው እየተጨነቀ ያለው። ከጎኑ የቆመች እንኳን ሴት ብትኖር አይመለከታትም አሉ። ያ እኮ የሚደረገው መቼ ነው? ሲደላን አይደለ? ዱንያ ላይ ከፊት ለፊት ሴት እየመጣች አትኩሮ አይቶ ካለፈችውም በኋላ ዞር ብሎ ያያል። ለምን? እድሎት ውስጥ ስላለ ነዋ። መላይካ እንደሚጽፍበት እንደሚከታተለው ዘንግቷል። እዛ ግን ጭንቀቱ ከሚቀጡት ነኝ አይደለሁም፣ ፀሐይዋ በጣም ቀርባለች፣ ላባችን እንደ ወንጀላችን መጠን አጥለቅልቆናል፣ እንደ ባህር ነው የሚያውጠን የሚውጠን የሚያሰምጠን እንደ ወንጀላችን። ይህንን ቆም ብለን ስናስበው በጭራሽ ስለ ተቃራኒ ጾታ አይታሰብም። እዛ ተቃራኒ ጾታን መፈለግ ተፈጥሯዊ ባህሪ ነው። ወንድ ወደ ሴት፣ ሴት ወደ ወንድ መዘንበል መደሰት ያለ ነገር ነው። ይሄ መቼ ነው? ድሎት ሲኖር ነው። ድሎት በዛ ቅጽበት ውስጥ የውመ ልቅያማ ላይ ካፊሩ የሚመኘው ምኞት አለ። ወየቁሉ ልካፊሩ ያ ለይተኒ ኩንቱ ቱራባ፣ ምነው አፈር ሁኜ በቀረሁኝ ይላል። መቼ ነው ይሄን የሚለው? ዑለሞች ሙፈሲሮች እንደሚናገሩት አላህ እንስሶችንም አራዊቶችንም ሰዎችንም ጅኖችንም ይቀሰቅሳቸዋል። በባህር የተወሰደውም የተቀበረውም እሳት የበላውም አውሬ የበላውም ሁሉም ይነሳል። የተቀበረ ብቻ አይደለም የሚነሳው፣
ሁሉም ከዚያም እንስሶች እና አራዊቶች እዚህ ምድር ላይ ያሉ ተበዳድለው ከሆነ አንዱ አንዱን ነክሶት ከሆነ አንዱ አንዱን ወግቶት ከሆነ የውም አልቂያማ አጸፋ እንዲመላለሱ ይደረጋል። ተወጊዋ ወጊዋን እንድትወጋ ተነካሹ ነካሹን እንዲነክስ ይደረግና ኩኑ ቱራበን ይባላል። አፈር ሁኑ ይባላል እንስሶችና አራዊቶች። ምክንያቱም እነሱ ጀሃነምና ጀነት የሚባል ነገር የለም እነሱ ላይ። የሚቀረው ማን ነው? ሰውና ጅን ይቀራል። እንስሶቹና አራዊቶቹ አፈር ሲሆኑ ያየው ካፊር ምን ይመኛል? ምን ነው እኔም አፈር በሆንኩኝ ይላል። ግን ከንቱ ምኞት ነው። አራተኛው ምኞት አለቀ። ጀሃነም የገባውም ጀሃነም ይገባል፣ ጀነት የገባውም ጀነት ይገባል። ጀነት የገቡት ሙእሚኖች አላህ ጀነት ከሚገቡት ያድርገንና ጀነት የገቡት ሙእሚኖች የተሰጣቸውን ደረጃ ሲያዩ ከዚህ የበለጠ ደረጃ ሊያስገኝ የሚችልን ስራ ምን አለበት ዱንያ ላይ ያለው በሰራው ብለው ይመኛሉ። አላሁ አክበር! ደስ የሚል ምኞት። ከዚህ የበለጠ ደረጃ ሊያስገኝልኝ የሚችልን ስራ በሰራሁኝ መመለስ ብችልና በሰራ ብለው ይመኛሉ። የተቀደሰ የሆነ ምኞት። ድሮም ጥሩ ምኞት ነበራቸው ዱንያ ላይ። ከሞቱም በኋላ እንደዛው ነበር፣ ቀብር ውስጥም እንደዛው ነበር። አሁንም ጥሩ ደስ የሚል ምኞት፣ ጥሩን ለመስራት መመኘት፣ ጥሩን ለማግኘት መመኘት። ግን ተክበር ተቀድሞታል። የጀሃነም ሰዎች እሳ لو ان لنا كره አንዲት የመመለስ እድል ብናገኝ ከጥሩ ሰዎች እንሆን ነበር። ምኞቱ ጥሩ ነው፣ ግን ቦታው ላይ አይደለም። ቦታው ላይ አይደለም። መለኩል እዚሁ ዱንያ ላይ የሚያሉ ካፊሮቹ ልክ መጨረሻ አስተንፋስ ላይ ሲደርሱ ጀነትና ጀሃነምን እንዲያዩ ይደረጋል። የሰው ልጆች ሁለት ቦታ ጀነትና ጀሃነምን ያያሉ። አንድ መጨረሻ አስተንፋስ ላይ ሲደርሱ፣ ሁለት ቀብር ውስጥ። ልክ መጨረሻ አስተንፋስ ላይ ሲደርስ የነበረበት ህይወት የተበላሸ መሆኑን ሲያውቅ ካፊርና ሙናፊቅ ሙሽሪክ ምኞት ይመኛል። ምን? እዚች ምድር ላይ አንዲት እድል ተሰጥቶት ጥሩ የመሆንን ምኞት አያገኘውም። እጀሃነም ውስጥም እንደዛ ነው። የሰው ልጆች ምኞቶች እነዚህን ይመስላሉ። ወንድሞቼ፣ እህቶቼ፣ ሰዎች ነን። ደካሞች ነን፣ ችኩሎች ነን፣ ተከራካሪዎች ነን። ምኞቶቻችን ብዙ ናቸው። እንደው ቢያንስ የምንመኘው ነገር ጥሩ እንዲሆን እንሞክር። ምኞት ብቻ አይጠቅምም። ليس الإيمان بالتمني ولا بالتحلي ولكن ما وقر القلب وصدقه العمل. ጥሩ ለመሆን ምኞት ብቻ አይጠቅምም። አንድ ሰው የጥሩ ሰዎችን ገጽታ ቢያንጸባርቅ ውስጡ ከተበላሸ ጥቅም የለውም። ሳልኑ ሰድ ሙናፊቆች፣ ሰላዮች፣ ሙልተዚም የሆነ ሱናን የሚከተል ወንድ ጋር ለመምጣት የግድ ሙልተዚም መሆን አለበት። ሙልተዚሞች ወይም ሱናን ተከትለው የሚኖሩ ሰዎች እንጂ የማይኖሩበት አካባቢ ላይ የግድ ለመኖር ሲል ውስጡ ባያምንበትም ያን እነሱን ይመሳሰላል። ይሄ መጨረሻው የተበላሸ ነው፣ አይጠቅምም። ليس الايمان بالتمني ولا بالتحلي ولكن ما وقر القلب ልብ ውስጥ ተረጋግጦ ተግባር ፍሬውን ሲያሳይ ነው። ብዙ ነገሮች እንመኛለን። እኔ የምመኘውን የምመኛቸውን ነገሮች እኔና ረቡል ዓለሚን ብቻ ነው የምናውቀው። ድንገትም ለመተኛ ታስበን ቢያንስ ግማሽ ሰዓት ወይም አንድ ሰዓት ሙሉ በምኞት ስንገለባበጥ የምንቆይ እንኖራለን። ምን ይሆን የምንመኘው? ጀነትን፣ የረሱሉን ዓለይሂ ሰላቱ ወሰላም ጉርብትና፣ የጀነትን ጸጋዎች፣
ሀብት ኑሮን መስጊድ ባሰራንበት መድረሳ ባሰራንበት የታመሙትን ባሳከምንበት የተቸገሩትን በረዳንበት ይሄ ነው ምኞታችን ወይስ የዚህ ተቃራኒ? فلنحاسب انفسنا قبل ان نحاسب امام الله عز وجل الله فيت قومن كممرمراچن بفيت زاري ماننتاچنن انمرمر اني لاكليت لاكلي يونجل بر كفاچنني وي ويس يونجلن بر زغينني يملكام سراني يملكام تغبارن يملكام بحارين بر كفاچنني ويس زغينني